ከዛሳ ፍሬ የሌለው ዛፍ ይሆናል ወይ ግንዲ? ጀለ ጀላሉሁ ሐሚዱ መጅዲ በጀህልና በጀህል ጨለማ ገደል እንዳንሄድ ሰተታር ጎዶለን በዕልሚ ተውሂድ ለየቱ አሳወቀን የዲኑ መንገድ ተሁሉ አስቀድሞ ዋናው ምክክር ሸሪዓ ማጥበቅ ነው በዲን መጠንከር አዱንያውን ይዞ ዲኑን ያጠበቀ አይሹ ተደበረ ታላህም ታረቀ ትልቁ ስራችን የኛ መንገድ መሳት አዱንያውን ይዞ አኼራውን መርሳት ቁም ነገርም የላት የዱንያ መደሳት የጀመራት እንጂ የለም የጨረሳት ሐሪ የለበሱ ሱፍ ቢጠመጥሙ አምስት አውቃት ሶላት ጀማዓት አልቆሙ በአመት 30 ቀን ጦም ብቻ ቢቆሙ እስላም ነን ለማለት ያስቸግራል ሕክሙ መሐባ ውዴታ ታገር ተባረረ ምን ብለሃታለው ሰው ታልተፋቀረ ኸልቁን አዋጅ ብሎ ኢብሊስም መከረ የኢብሊስም ምክር ሁሉም አዳመጠ ትንሹም ትልቁም አዱንያን መረጠ ወደ ላይ ወደ ታች ሁሉም ተሯሯጠ የሴቱም የወንዱም አቅሉ ተናወጠ ምድርም ተቆፈረ ድንጋም ተፈለጠ አየነው አንድም ሰው ፈኖ አልተገለጠ መሆኑን ስናውቀው ሁሉም ባላህ እጅ ምን ይባላል አሁን የኛ መዋጀጂ ስራው ያስገርማል ከቶም ያደም ልጅ ለዱንያ መንገብገብ ተወልዶ እስቲ ያረጂ ሆይ አጀበ ዑለማ ቢናገር የሚሰማው አጣ ማን ሰምቶ ማን ነግሮ ኪታቡም ተረፋ ሰውም ይበሳጨው የሚቆረቆረው ዱንያ ሲያጣ ሆነ ገንዘብ ሲቸግረው ሰው ይበሳጫል ዱንያ በማጣቱ ይኖር መሰለው ወይ ዘላለም ሐያቱ ሙእሚን ተገናኝቶ ካልተመካከረ ሴት ወንዱ በኢማን ቀልቡ ታልሶበረ ዱንያውስ ኡኽራውስ መቼ ተደበረ? ሁሉም ታንገት በላይ የተወሻሸ የወንድሙ ሁላ አይሹ ተበላሸ። አንዱ ለአንዱ ማዘን የለው መስማማት ዑምራችን አለቀ በመተማማት ወንድሙን ማሐሰድ ክብሩን ይቀንሳል በሁለቱም አገር አይሻ ደፈርሳል ወንድሙን በመጥላት ምን ጥቅም ይገኛል በማይጠቅም ነገር ሰው እንዴት ይሞኛል እንዲህ አለው ሥራ አጥፊ ይመስለኛል ሐሰድና ኩራት ሰውን አራራቀው ብልሃቱ ጠፋ አንዱንም አናውቀው ሁሉም በያለበት ኮራችና ቀልቡ አዋቂ በእውቀቱ ሀብታም በገንዘቡ ይሄ ኑሮ አይደለም እንዲህ ተናንቆ እድገት መች ይገኛል ተዋድዑ ለቆ ወንድምን ተመጥላት ወንድም ተማሐሰድ ነበር ዋናው ሥራ ችጋርን ማስወገድ ያ ረሱላላህ።